ሰላም ኢትዮጵያ በዚህ ሳምንት እጅ እንስጥ እንንበርከክ ከራሳ በአረጋይ ጋር ዘምድና አላችሁ? አዎ። ከ666 ጋር በጣም ይያያዛል። መጀመሪያ ኢሊሚናቲ የሚለው ትርጉሙ ምንድነው? አሁን ካለው ወረርሽኝ ጋር ተያይዞ ክትባቱን ሰዎች መከተብ አለመከተባቸው ማረጋገጫው ማይክሮቺፖች አስቀብረው በጣም በየቦታው ላይ በቃ ተቀብሯል። አረንጓዴ ቢጫ ቀዩ ላይ ያለው በሰማያዊ ሆኖ መደብ ላይ የተቀመጠ ኮከብ ባፎሚት ወይም ሉሲፈር የሚባለው ግንባር ላይ የተቀመጠ ኮከብ ኢትዮጵያ ባንዲራ ላይ ምን ይሰራል? እንደው ዝም ብለ ሎጂካሊ ስታስበው የሆነ መንፈሳዊ ምስጢር አለው ማለት ነው። ግን እንደው ኢትዮጵያና የሚስጥራዊ ማህበረሰብ ኢሊሚናቲ የሚለው የ666 ሐሳብ ማለት አለ ማለት ይቻላል? አሁን ገብቷል ወይም ደግሞ የሚታይ ነገር አለ ማለት ይቻላል? ገብቷል። ዘንዶ ነው ጣዖት ነው መፍረስ አለበት። ለኛ ምንም ይሰራልን ነገር የለም። እኔ ሁሌ ነው ለፈልፈው ይሄን ነገር ከመናገሬ በፊት አመታት በፊት ያወራዋቸው ነገሮች ሲሆኑ ሰው አይጣል በጣም ብዙ ነገር ሆኗል። ያኔ ያንን ሰልፍ ለማቀለብ ሲታሰበ ነገር ነው እንደዚህ ስትል ነበር። ዲስታግናው ደግሞ ታሪኩ ጋንጊሲ ከሚባለው ጋር ፊርማው አሰባስበን ጨርሰናልኛ። አሁን ወደ ከተማ አስተዳደር ጉዳዩን ይዘነው ልንገባ ነው። እግዚአብሔር ለኢትዮጵያው ነገር ሊሰራ ከመጣቀምባቸው ሰዎች ውስጥ አንዱ ነኝ። ደውሎ ሁሉ እንገላ ያለ የሚል ሁሉ አለ። ግን ናስቲ ና አባቴ ናና ሞክረው አጠገብ ሜሴንጀርስ የሙዚቃ ቡድን ምንም በቃ በህይወቴ ውስጥ ማልሽረው ታሪክ ነው ያለ ነው የሚታወቅ ነው።